በጅምላ ሲዲዩ መጻፉና አባከሱ ማከፋፈል የሚፈልግ ካለ በ0983529896 53 ይደውልልኝ። እደግመዋለሁ 0983529853 መጻፍ አለው ሲዲ አለው ራሱ አባከሱ አለ። አባከሱ ሙሉ ለሙሉ ፕላስቲክ ስለሆነ የማይሰበር ነው። ማይክሮስኮፕ ለልጆች የሚሆን ጠንካራ ማቴሪያል የተሰራ ነው። ስለዚህ በጠቀስኩት ስልክ ቁጥር ደውሉልኝ። አመሰግናለሁ። ይህ የልጆች የሂሳብ ትምህርት ማገጃ መሳሪያ ነው። አባከስ ይባላል ወይም ሶሮባን በጃፓኖች። መጽሐፉ ሲዲዩን እና አባከሱን የምትፈልጉ ካላችሁ በጅምላ ያላችሁበት ድረስ ለምናደርስ በ0983529853 ደውሉልኝ። ኢትዮ አባከስ። አመሰግናለሁ። Me.